እኔ አዲስ አበባ እንድትኖር የምፈልገው ውብና ጽዱ ለህፃናት ምቹ ስትገባ ቤት ተወልሎ ስታይ ደስ ይላል። አገርም ደግሞ ጻርታ ካያ ታምራለች። አዲስ አበባ ማህልም ብርቷን ብቻ ሳይሆን ዳርዳሯን ማማር አለባት። አንቺ ከተማ በግንዛቤ ከፍ ብላ የደረቅ ቆሻሻ አስተዳደር ስርዓቷን እየዘመነ መጣ ነው ብሎም ሲጠየቅ ክፍተት አለ። የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ በሁሉም የልማት ዘርፎች በለውጥ ምዕራፍ ላይ ነች። አዲስ አበባ ከጄኔቭና ከብራሰልስ ከተሞች በመከተል ሶስተኛዋ ዓለም አቀፍ የዲፕሎማቶች መቀመጫ ከመሆኗ ባሻገር ትላልቅ ዓለም አቀፍ ስብሰባዎችን የምታስተናግድ መዲና ሆናለች። የብርካታ ቱሪስቶች መዳረሻም ነች አዲስ አበባ። በማያቋርጥ የመሰረተ ልማት ግንባታ ታጅባ በለውጥ ግስጋሴ ላይ የምትገኘው አዲስ አበባ የጽዳትና ውበት ስራ ዛሬም ድረስ ያልተሻገረችው ችግር ሆኗል። አዲስ አበባ ሙሉ ለሙሉ ለነዋሪዎቿ ትመቻለች ማለት ትንሽ አስቸጋሪ ነው። ብዙ መሰራት ያለበት ነገር አለ። ከተማችን በጽዳት ላይ ለውጦች አሏት፣ ግን በሚፈለገው ደረጃ እየመጣ ነው ወይ? መስመር ውስጥ ለኔ ያለ ከመቼውም ጊዜ በላይ ትኩረት የሚሻው የከተማዋ ጽዳት የነዋሪውን ሁሉን አቀፍ አስተዋጽኦ የሚጠይቅ ነው። መንገድ ላይ ነው የሚጣለው። ምንም ሶፍትም ተጠቀመ ይጥላል። እዚህ ጋር እዛም ሄዶ የሆነ ነገር ሲጸዳዳ ታየው፣ ስትናገር ይሰድብሃል፣ ሊመታህም ሁሉ ይነሳል። እነሱ የተጸየፉትን ነው እኛ የምናፍሰው አይደል? ከቤት እኔ የምወስደው አንተ የማትፈልገውን ነገር ነው እኔ ማነሳው፣ እንጀራ ስለሆነ ማለት ነው። መንግስት ሊቀሰቀሰው አይገባም። መንግስት ሊያስገድደው አይገባም። ጽዳት የራሴ ነው፣ ውበት የራሴ ነው፣ አካባቢን ማጽዳት የራሴ ግዴታ ነው፣ ንጽህና የራሴ ነው የሚል አስተሳሰብ መኖር አለበት። ከመዲናዋ የሚወጣውን የደረቅ ቆሻሻ በመሰብሰብና በማስወገድ ረገድ የጎላ ድርሻቸውን እየተወጡ ነው። በዘርፉ የተደራጁ የጥቃቅንና አነስተኛ ማህበራትና የግል የጽዳት ድርጅቶች 610 የጥቃቅንና አነስተኛ ማህበራትና 30 የሚደርሱ የግል ጽዳት ድርጅቶች በዘርፉ ተሰማርተው ውጤታማ ስራ እያከናወኑ ነው። በክፍለ ከተማችን 39 ማህበራት አሉ። ወደ 474 አባላት አሉ። እነዚህ አባላት በአስሩም ወረዳ በ42 ዞኖች ቆሻሻ የማንሳት ስራ ይሰራል። ይህም ማለት በእያንዳንዱ አባወራ በሳምንት ሁለት ጊዜ ቆሻሻ የማንሳት ስራ በስታንዳርዱ መሰረት እየተከናወነ ያለበት ሁኔታ ነው ያለው። እነዚህ ጥቃቅንና አነስተኛ ማህበራት ለሚያነሱት ቆሻሻ የሚከፈላቸው ክፍያ ህብረተሰቡ ከውሃ በተጠቀመበት ውሃ ከሚከፍለው ክፍያ ጋር አብሮ እንዲከፈል ስርዓት ተመቻችቷል። ሰፋ ሰፋ ያለ ኢንዱስትሪ እየተፈጠረ ነው። የውጭ ባለሀብቱም የሀገር ውስጥ ባለሀብቱም ሪሳይክል የማድረግ የፕላስቲክ የፌስታል ኦር ሌሎች የካርቶን የወረቀት ምርቶች ሪሳይክል እየተደረገ ስለዚህ እያመነጨና ያለ ነው። ይሄ ነው ቆሻሻችን። ይህን የገበያ ትስስር እየተፈጠረ ነው። እንደኛ ማህበር ቆሻሻ በብዙ አይነት መልክ እንለያለን። ፌስታል በሁለት አይነት ነው የምንለየው፣ ስስ ፌስታል እና የሃይላንድ ወፍራሞችን። እነዛን እናቀርባለን። ወፍራሙ ኪሎ 8 ብር ነው የምናስረክበው፣ ያኛውን 5 ብር እናስረክባለን። ሃይላንድ በሁለት አይነት መልኩ ነው የምንጠቀመው። ክዳን ኪሎ 12 ብር እናስረክባለን፣ ያኛውን 5 ብር ኪሎ እናስረክባለን ማለት ነው። ካርቶኒና ወረቀት ለብቻ ከነዛ ጋርም ከድርጅቶቹ ጋር ውል ገብተን በወር ባንስ እስከ 40-30 ሺህ ብር እንሰበስባለን። ፋብሪካ አለ፣ ፋብሪካውን የምንመዝረው ያ መንግስት ሃይላንድ በሃይላንድ ዙሪያ እንትን ብሎናል፣ ገበያ ትስስር አድርጓል። ደግሞ አሁን 3 ብሩን ድርጅቱ ቢካፈል ሁለት ብሩን መንግስት ነው የሚካፍለው፣ ኤጀንሲ ነው የሚካፍላት። አንድ ሰው ጥቅም ካገኘበት ይገባል እኮ ይኸው እናያቸዋለን፣ ብዙዎቹ ይሰራሉ። ስለዚህ በመንግስት ሁሉን ነገር ይስራ ከተባለ አስቸጋሪ ነው። ግን የግል ባለሀብቶችን እንዴት አድርገን ነው እዚህ ውስጥ እንዲሳተፉ የምናደርገው? እነሱ እንዴት አድርገው ነው ከዚህ ተጠቃሚ የሚሆኑት? እነዚህ ከዚህ ተጠቃሚ ሆነው ብዙ ገንዘብ ማግኘት ሲጀምሩ
ቆሻሻውም ሳናስበው ነው እየጠፋ የሚሄደው። ማኑፋክቸር ውስጥ ገብተው ሌሎቹ ድጋፍ እንደሚደረግላቸው ሁሉ ለጽዳት ስራ ምን ያህል መንግስት ትኩረት እንደሰጠው የሚያመላክት ከቀረጽ ነጻ ነው ተሽከርካሪዎች የሚያስገቡ ተቋማት ላይ የሚመነጨውን ቆሻሻ ይጠቀማሉ፣ ይሰበስባሉ፣ ያጓጉዛሉ። እነሱም የሚያጓጉዙበት እና የሚሰበስቡበትን ክፍያ በአግባብልኛ ስለምንሰበስብ እንከፍላቸዋለን በኪሎ ግራም። ስለዚህ ይሄ ድጋፍ ነው። እጅግ በጣም ብዙ ስራዎችን እየሰራን ያለ ነው። ባለው አሉ 10 ክፍለ ከተማ ላይ ዞረን ደረቅ ቆሻሻን እናነሳለን የየድርጅቶችን። ድርጅታችን ከየስ የጽዳት አገልግሎት ጋር በገባው ውል መሰረት በየሳምንቱም ሆነ በ3-4 ቀን እንደ ቆሻሻው ክምችት እየመጡ ያነሱልናል። አዲስ አበባ ከተማን ለኗሪዎቿም ሆነ ለጎብኚዎቿ ምቹ ለማድረግ በባለቤትነትና በቅንጅት የመስራት ጉዳይ ቅድሚያ የሚሰጠው ነው። በዚህ ረገድ የተጀመሩ ስራዎች ቢኖሩም የከተማዋን ገጽታ ሊቀይር በሚችል መልኩ እየተከናወኑ አይደለም። ቤት ለመገንባት ትልቅ አመለካከት እያሳየን ለጽዳትና ለውበት ደግሞ ከድሮ ጀምሮ ዛፍ እየቆረጥን ቤት እየገነባን የመጣ ባህል ነው ያለን። ስለዚህ ባህል ሙሉ በሙሉ ገና አልተቀየረም። ምንም ግብዓት ብናቀርብ፣ መንገድ ላይ ምንም ደስቲ ብንተክል፣ በአግባቡ ህብረተሰቡ መንከባከብ ካልቻለ፣ ፊት ለፊቱ ላይ የተተከለው ተቋማት ወይም ድርጅት ወይም ንግድ ተቋማት የኔ ነው ብሎ ካልወሰደ፣ በበሩ አጥር ላይ የተተከለውን ደስትቢን እኔ ልንከባከቡ ብሎ ካልወሰደ፣ አካባቢውን 20 ሜትር እና 50 ሜትር ጽዳቱን ካላስጠበቀ፣ ከቤት የሚያወጣውን ቆሻሻ ለይቶ ለማህበራት ካልሰጠ፣ ጽዳቷን የከተማዋ ጽዳት ማስጠበቅ አይቻልም። ይሄ ፈተና ነው። ስለዚህ የተዋባክ ከተማ ለመፍጠር የአንድ የመንግስት ኤንቲቲ ብቻ ስራ አይደለም። የብዙ የነዋሪው የባለሀብቱ የተለያዩ ባለድርሻዎች ኃላፊነት አላቸው ማለት ነው። ህብረተሰባችን በዚህ ደረጃ ካገዘን ምንም ጥርጥር የለውም አዲስ አበባ እንደ ስሟ አዲስ አበባን ማድረግ ውብ አረንጓዴ ማድረግ ይቻላል። ለአራዳ ክፍለ ከተማ ጂቲፒ ዋን ላይ ህብረተሰቡን በማሳተፍ ከ21 ሚሊዮን ብር በላይ የህብረተሰብን አቅም መጠቀም ተችሏል። አሁን አጠቃላይ በውበትና በጽዳት ከ10 ሚሊዮን ብር ያላነሰ የህብረተሰቡን አቅም መጠቀም ተችሏል። በመካከለኛው አፍሪካ የምትገኘው የሩዋንዳ ዋና ከተማ ኪጋሊ በአፍሪካ በጽዳትና በውበት ተምሳሌትነቷ ግንባር ቀደም ተጠቃሽ ነች። ከአገሪቱ መራሄ መንግስት እስከ ከተማዋ ኗሪ ህዝብ አገራዊ ንቅናቄ በመፍጠርም አመርቂ ውጤት ተመዝግቧል። ኪጋሊ ደንያየ ነው። ማንኛውም ሰው ቆሻሻ አይጥልም። ማንኛውም እንግዲህ በእድገት ከኛ የበለጠች ሀገር አይደለችም። ነገር ግን በአመለካከት የመጣ ነው። እንደ አዲስ አበባ ህንፃ የላትም። ብዙ ውብ ህንፃዎች አዲስ አበባ አሉ፣ እውነት ለመናገር ግን ደግሞ በጣም አረንጓዴና ንጹህ እንደሆነች ደግሞ የሚያሳይ ነገር አለ። በጣም ጽዱ። ይሄ ለምን ሆነ ብለህ ስትል አስተሳሰብ ስለተቀየረ ነው። በየትኛውም ደረጃ ያለው አመራር በየወሩ ፕሮግራም ውስጥ አለ። ይሄ ነው ለውጥ ያመጣው። ፖለቲካል ኮሚትመንቱ ወሳኝ ነው። እኛ ለማን ነው ለኛ እኛ ለሚተካ እኛ የአዲስ አበባ የአፍሪካ መዲናዋ አዲስ አበባ ከተማ የኪጋሊን ምርጥ ተሞክሮ በመቀመር ወደ ስራ ከገባች ሰነባብታለች። በከተማዋ ኗሪውን ያሳተፈ የጽዳት የንቅናቄ መድረክ ተጀምሯል። በሁሉም የከተማዋ አካባቢዎች በወር አንድ ጊዜ በቅንጅት ከተማን የማጽዳትና የማስዋብ ስራ እየተሰራ ነው። ይህም የከተማዋ የደረቅ ቆሻሻ አያያዝና አወጋገድን በማዘመን ከተማዋ ከጽዳትና ከውበት ችግሯ ለመውጣት የምታደርገውን ጥረት የሚያግዝ ነው። አሁን የጀመርነው የህዝብ ንቅናቄ መድረክ በጣም ጥሩ መነቃቃትን ፈጥሯል የሚል እምነት አለኝ። ሰፊ የንቅናቄ መድረክ አድርገናል። በከንቲባ ደረጃ ጽዳትን እንዲመራ የማድረግ ስራ ትልቅ ለውጥ ነው። ትልቅ የአመለካከት ለውጥ ነው። የንቅናቄ መድረኩን ጀምረን አሁን ለውጦች አሉ። ቀጠናን ራሳቸው ተረክበው እየሰሩ ያሉ ነዋሪዎች አሉ። ቀጠናን ይሄ መንደር የራሴ ነው፣ ይሄ ቀጠና የኔ ነው፣ እኔን የምጥለውን ቆሻሻ እኔ ማኔጅ ማድረግ አለብኝ፣ ግን በአግባቡ ሰብስቤ ለማህበራቶች እሰጣለሁ። ስለዚህ እዚህ መንደር ውስጥ የማስዋብም የማጽዳትም ስራ በእኔ ኃላፊነት ነው የሚል ስራዎች እየሰራ ያለ ይሄ ውጤቶች አሉት።
የጉልሌ ክፍለ ከተማ ወረዳ 9 በአዲስ አበባ ከተማ በጽዳትና በውበት ስራ ግንባር ቀደም ተጠቃሽ ነው። የወረዳው ኗሪ ጽዳትና ውበትን የህልውና ጉዳይ አድርጎ ወደ ተግባር በመግባቱ ውጤት ተመዝግቧል። ማሳያ የሆኑ መንደሮችም ተፈጥረዋል። እንደ ወረዳ ደግሞ ወረዳ 9 እንደ ቀጠናና እንደ መንደር ደግሞ ቀጠና 6 ጣቢያ 3 ላይ አያሌው መንደር ተብላ የዋንጫና የሰርተፊኬት እንዲሁም የተለያዩ ሽልማቶች ተሸላሚ የሆነች መንደር ናት። እቺኛው አያሌው መንደር ተብሎ ተጠራ። አያሌው ብቻውን ያመጣው ውጤት አይደለም፣ የህብረተሰቡ የህፃናቱ ያዛውንቱ ጥምረት ጭምር ነው። አንድ አያሌው ብቻውን ቢለፋ እዚህ ጋር ማታ ተክሎ ጧት ተነቅሎ ቢያየው ተስፋ ነው የሚቆርጠው። ህብረተሰቡ ግን የኔነት ስሜት ስላለው ተቀብሎታል። እዚች ጋር ከስራ መጥቼችን ወደ ላይ ሳያስ በቃ እንጃ ይሄ ሰፈር ላለው ሌላውን አካባቢ ዝም ብዬ ያለው አሁን እዚህ ጋር መጥቼን ሳየው ወይኔ እንዴት ነው የኛ ሰፈር ብዬ እኔ ደስ ነው የሚለኝ። በቃ እና በአጠቃላይ እንግድነት የመጣ ሰው ሰፈራችሁ ሲያምር አበባችሁ ሲያምር ሲያምር ማይል ሰው የለም። በቃ እኔ በቃ ያምራል ማለት ነው። እንደዚህ ሰው ሲደነቅ ደግሞ በጣም የባሰ ደስ ይለኛል። ስራ አስኪያጁም የጽህፈት ቤት ኃላፊውም እኔ ጽዳት ፎርማንም መንገድ እዛ የሚጸዳው በዘመቻ መልክ ስም ሁላችንም ነን የምናቦከው ቆሻሻውን ማለት ሁላችንም ነን የምንሰራው። ሞዴል መንደር ስንሰራ ነዋሪውም ሞቶ አብረን ነው የምንሰራው። ጅማሮ ከዚህ ሰፈር ነው ወደ ሰላም መንደር፣ ከዛ ወደ ፍቅር መንደር እያለ እያለ እየተቀጣጠለ እየተቀጣጠለ ዳር ደርሷል። አያሌ መንደርም ጽጌ መንደርም የነበሩ ሁለት መንደሮችን ወደ 15 ሞዴል መንደሮችና አሁን ደግሞ በጅምር ሁለት ያሉ ሞዴል አሉ። አጠቃላይ 17 ሞዴል መንደሮችን ለማድረስ የቻልንበት መንገድ ሁሉም በተቀናጀ አቅም ደረቅ ቆሻሻ አሰባሰቡ አካባቢ እንዴት ማስዋብ እንዳለበትም በጋራ አድርገን በቅንጅት ስለሰራን ነው። በከተማዋ የጽዳትና ውበት ገጽታ ላይ የራሱ የሆነ አሉታዊ ተጽዕኖ አለው። በአራዳ ክፍለ ከተማ የሚገኘው አትክልት ተራ ለከተማዋ የጽዳት ችግር የጎላ አስተዋጽኦ የነበረው አትክልት ተራ በህብረተሰቡና በመንግስት ቅንጅታዊ ስራ የነበረው ገጽታ እንዲቀየር ተደርጓል። በከተማችን ውስጥ በጣም ሰፊ ችግር ያለበት የቆሻሻ ችግር ያለበት ነው ያለው። ስለዚህ ይሄ ከህብረተሰቡ ከንግዱ ማህበረሰብ ብቻም ሳይሆን የህገ ወጥ ተግባራቱ ሰፊ ነበረ። የህገ ወጥ ንግዱ አለ፣ በየጎዳናው ንግድ ይነገዳል። ይሄ ደግሞ ሰው ከነገደ በኋላ ተረፈ ምርቱም አስፋልት ላይ ነው ጥሎ የሚሄደው። አትክልት ተራ የነበረው ሽታ፣ አትክልት ተራ የነበረው ጭንቅንቅ፣ አትክልት ተራ የነበረው መዝረክረክ ስርዓት ማስያዝ ተችሏል። ስለዚህ ምንድነው ከዚህ ትምህርት የሚወሰደው? አንዳንድ ጊዜ ማሳመን ብቻ አይደለም፣ ህግ ማስከበር አለብን። ህገ ወጥነት መከላከል አለብን። በጋራ አጽድተንም ዝም አይደለም ያለው። እዛው አካባቢ ላሉ ነጋዴዎችና ነዋሪዎቹ አስረክበናል ያንን ቦታ በዚሁ መልኩ እንዲቀጥሉ። በከተማው ነዋሪ ሁሉን አቀፍ ተሳትፎ እየመጣ ያለው ለውጥ በተለይም አረንጓዴ ከተማን ለመፍጠር ለሚደረገው ጥረት አጋዥ የሆነ ነው። የከተማ አረንጓዴነት በተለያዩ መለኪያዎች ከተሞች ተመራጭ ያደርጋቸዋል። በተለይ አሁን በዓለማችን እየደረሰ ካለው የአየር ንብረት ለውጥ የሚያመጣቸው ችግሮች አንጻር ሲታይ የከተማ አረንጓዴነት አንዱ መመዘኛ ነው። ስለዚህ አረንጓዴ ከተማን መፍጠር የግድ ይላል ማለት ነው። አዲስ አበባ አዳዲስ ፓርኮች ያስፈልጋሉ ብለን በጣም ትላልቅ ፓርኮች እየተሰሩ ነው ያሉት። ብሔረሰብ አደባባይ ያው ባለፈው እናውቀዋለን ምን እንደነበር። አሁን ይሄ የማልማትና ለሕዝቡ ኦፕን የሆነ ክፍት የሆነ ፓርክ ለማድረግ ስራዎቹ ጨርሰናል። አሁን ወንበር የማስቀመጥ የመሳሰሉ ስራዎች እየተሰሩ ነው ያሉት። አሁን እዚህ ጋር ቆመን ጥሩ ነገር አይተሰማም? ወፎች ይመጣሉ፣ የተለያየ እጽዋቶች እዚህ ጋር የምናያቸው ነገሮች እርካታን ይሰጣል፣ መንፈስን ያድሳል። ህጻናቶች ጭምር ምን አይነት አረንጓዴ ነገር ጥቅም እንዳለው አውቀውታል። አካባቢውንም እንደምታዩት ተቀይሯል። የመጣ ሰው ሁሉ አድንቆ አይቶ ከዚህ ተመክሮ እየወሰደ ለሀዘን የመጣ ሰው ሀዘን ለመጠየቅ ሳይሆን ምን አይነት ሰፈር ነው እንዴት ነው የሰራችሁት አድንቀው ነው የሚሄዱት። ሰርግ ተሰርጎበታል። ድንኳን ውጪ ተተክሎ ሰርገኛ ሁሉ እዛ ገብቶ አንወጣም ብሎ የቀረበለት ምግብና መጠጥ ጠጥቶ ወጥቷል።
በዘርፉ በከተማው የተጀመሩ መልካም ጅማሮች የመኖራቸውን ያክል መፍትሄ ያላገኙ ችግሮች ዛሬም ድረስ አብረው እየተጓዙ ነው። በከተማዋ አብዛኛው አካባቢዎች ጽዳትን የህልውና ጉዳይ አድርጎ የሚሄዱ ሁኔታ ዛሬም ድረስ ያልተፈታ ችግር ሆኗል። እንደ ዋና ከተማነቷ በጣም ነው ማዝነው። በጣም ተማሪ የሚባል ማህበረሰብ ያለው አዲስ አበባ ላይ ነው። ነገር ግን ቢያንስ የበላበትን እንኳን የማስቲካ ወረቀት መንገድ ላይ ዞር ዞር ብሎ አይቶ ጥሎ ይሄዳል። ነውር ነው። ቤቱ ደጃፍ ግን ቢደረግበት እንዲያደርግ በፌስታል ይዞ ይወጣና ጥሎ ይሄዳል። የተማረ አዋቂ ነው። ለእውነት ነው የሚል በየቦን የምናየው በየሜዳው ነው የምጥለው። በዛ ላይ ይህንን እንትን አንጥተዋል። እዛ ነው የምከቱት። እዛ ጎንበስ ብለን ያልተቋጠረ ፌስታል የያዘው ጉድ መዓት ነው። መቼም ያንም ፈተን ነው እንግዲህ። ፌስታልም ስንለይ ምንም ስንል ያንን እያራገፍን ነው። ከተማ መስተዳደር ስንት ብር ነው የሚያወጣው በየአመቱ ይህንን ለማጽዳትና መንገድ ለመስራት? ወደ ገንዘብ ብንመትነው በጣም ብዙ ብር ነው። ከሚሰነፍተን ሰርክ ከሚያውከን ግንዛቤ እናስጨብጣለን። ግን ግንዛቤው እንዴት ነው ተቀብሎ ተግባራዊ እየተደረገ ያለው የሚለው ነገር ፈተና ሆኗል። ችግሮች አሉ። ከ200 ሚሊዮን ብር በላይ በየአመቱ ይሰበሰባል። መንግስት ለዚህ አንድ ሳንቲም አይከፍልም። የሚሰበሰብለት ቆሻሻ ለአገልግሎት ክፍያ መክፈሉ በጣም ትልቅ አስተዋጽኦ ነው። ይሄን ከዚህ እኩል አካባቢው ቆሻሻ ሲደፋ ነውር ነው የሚል አስተሳሰብ፣ ቆሻሻ ሲደፋ ጤናችን ይጎዳል የሚል አስተሳሰብ፣ የከተማችን ገጽታ ይበላሻል የሚል አስተሳሰብ ይዞ በሙሉ ልክ በሚከፍላት ልክ ቢንቀሳቀስ ይሄ ከተማ አስተማማኝ ሁኔታ ጥሩ ይሆናል። በከተማዋ የሚሰበሰበው ቆሻሻ በወቅቱ አለመነሳት ሌላው ትኩረት የሚሻ ጉዳይ ነው። አሁን ከተማ ውስጥ በየቦታው ተጠራቅሞ ሽታው አያሳልፍ። ይሄ ቆሻሻ የሚነሳበት መንገድ መንግስት ቢፈልግ ጥሩ ነው። በጣም የሚያሳዝን ሁኔታ ላይ ነው ያለው። ይሰበሰባል። አዎ ግልጽ ነው፣ ይሰበሰባል። ተሰብስቦ ግን እነዛ ሰዎች ከዛ ቦታ ላይ ይነሳላቸዋል? ይሄ የሁላችንም የግቢ ጥያቄ ነው። መልሶ ራሳችንን እየጎዳ ነው ያለው። አሁን ዛሬ ሞላን አሁን ዛሬ ስምርት አዝዘናል። ወይም መኪና የለም ነው የሚባለው። በቃ አጓጉዘን ልናስወግድበት የምንችልበት ሪሶርስ አለ። ተሽከርካሪዎች አሉ። እነኚህ ተሽከርካሪዎች በአግባቡ ተጠቅሞ የማስወገድ ግን አመለካከት ክፍተት አለ፣ ቁርጠኝነት ክፍተቶች አለ። የደረቅ ቆሻሻ በአግባቡ አለመነሳት በነዋሪዎች ጤናና በከተማዋ በጎ ገጽታ ላይ የሚፈጥረው አሉታዊ ተጽዕኖ የጎላ እየሆነ መጥቷል። የቤታችን በአግባቡ እናወጣለን። የተደራጀ ጽዳት ሰራተኞች አሉ። በየበርሚሉ እንትን ይከማቻል። ነገር ግን ያ የተከማቸ ቆሻሻ በዚሁ ባለንበት በአካባቢያችን በመስኮታችን ስር ነው እየተከማቸ ያለ። ይህ ቆሻሻ ደግሞ ለተለያየ በሽታዎች ተገዳ አድርገናል። እኔ አሁን ሳይነስ የለብኝም ነበር፣ ይኸው በሽተኛ ነው። አካባቢ አልጸዳም ማለት ለበሽታ መራቢያ ምቹ ሁኔታ መፍጠር ማለት ነው። ለበሽታ መራቢያ ምቹ ሁኔታ ተፈጠረ ማለት ደግሞ በቀጣይ ተላላፊ በሽታ ተከሰተ ማለት ነው። ይህ ስራ የህይወት ጉዳይ ነው። ምክንያቱም ከህይወት ጋር ከጤና ጋር የሚያያዝ ነው። ሰው ከሌለ ደግሞ ሀገር የለም። ሰው ማለት ሀገር ነው እና ሰው ነው ዋናው። የአንድ ሀገር ዋናው ሰው ነው። ሰው ደግሞ ጤንነቱ መጠበቅ መቻል አለበት። ኑሮ ለስራ በድምቀት ውባ ታስፈልግናለች ምቹ አዲስ አበባ። በከተማዋ በተለያዩ አካባቢዎች የሚገኙ ወንዞች ለከተማዋ ውበት ከመሆን ባለፈ የከተማዋን ገጽታ እያበላሹ ነው። ለወንዞቹ ተገቢው ጥበቃና እንክብካቤ ባለመደረጉ በነዋሪዎች ጤና ላይም ተጽዕኖ እያደረሱ ነው። በተለያየ ሀገር ላይ ብታዩ ቤቶቻቸውን ወደ ወንዝ አቅጣጫ አድርገው ነው የሚሰሩት፣ ምክንያቱም ሲነሪውን ለማየት። እኛ አካባቢ ደግሞ ልብ ብላችሁ ሄዱና እዩ፣ የቤቱን ጓሮ ነው ወደ ወንዙ የሚያደርገው፣ ምክንያቱም ፍሳሹን ወደዛ እንትን ለማለት ወደ ወንዙ ለማገናኘት የሚደረግ ጥረቶች አሉ። ብዙ ወንዞች ነው ያሉ። እነዚህ መልክ ነው መሆን ያለባቸው፣ ውበት ነው መሆን ያለባቸው።
ይሄ እድል ነው። ምንም ነገር የሌላቸው ከተሞች አርቲፊሻል ወንዞች ለመፍጠር ብዙ ሚሊዮን ብዙ ቢሊዮን ብር ነው የሚፈጥሩት። እኛ ግን እድለኞች ነን። እነዚህ ወንዞች አሉ። ወንዝ ለከተማ ውበትም ከመሆን ባሻገር ጤና ነው። ወንዞች ቆሻሻ መሆን የለባቸው። ዞሮ ዞሮ የራሳችን ህይወት ናቸው። ሲበከሉ ለእኛ ጠንቅ ናቸው፣ ለትውልድ ጠንቅ ናቸው፣ ለሀገር ገጽታ ግንባታም ጠንቅ ናቸው። የምንጠብቃትን አዲስ አበባ ማየት የምንችለው ዋናው ውስጡን ያሉትን ወንዞቻችን ስንጠብቅ ነው። ከዚህ የሚሄደው ነው ወንዝ ዋናው ከተማ ላይ የሚደርሰው፣ ከዚህ እየጠራረገ ሄደው ወንዞችን የምናየው ቆሻሻ መጣያ ነው። ቆሻሻ መጣያ አይሆንም በሚቀጥለው በአዲሱ ፕላን ማለት ነው። እነዚህ የምናያቸው ወንዞች በሙሉ የሰው ለአዲስ አበባ ነዋሪ መዋያና ለእነሱ አገልግሎት የሚሰጡ ይሆናሉ። የወንዞች ፕሮጀክት ጽህፈት ቤት በከተማ ደረጃ ከተማው አደራጅቷል። እንዲህ የወንዞች ልማት በአይነቱ ለመጀመሪያ የሆነ በጣም ትልቅ ፕሮጀክት፣ ብዙ ፋሲሊቲዎች አሉ። ወንዞች የልማት ዋና ልማት የሚፈጸምባቸው ቦታዎች ለማድረግ የሚያስችል ስራ ተሰርተዋል እና አንድ ፓይለት ፕሮጀክት ጀምራለን። የአዲስ አበባ ከተማን እንደ ስሟ አዲስ ጽዱና ውብ የማድረጉ ጉዳይ ከምንም በላይ ቅድሚያ የሚሰጠው ነው። በከተማዋ የደረቅ ቆሻሻ አሰባሰብና አወጋገድ ስርዓትን ለማዘመን ትኩረት ተሰጥቶ መሰራቱ ለዚህ ሁነኛ ማሳያ ነው። በተለምዶ ቆሽ እየተባለ የሚጠራው ይህ የረጴ የደረቅ ቆሻሻ መድፊያ ቦታ ላለፉት 50 ዓመታት ያክል የከተማዋ የደረቅ ቆሻሻ ማስወገጃ ሆኖ አገልግሏል። በከተማዋ በጎ ገጽታና በነዋሪዎች ጤንነት ላይ አሉታዊ ተጽዕኖ የነበረው የረጴ የቆሻሻ መድፊያ ቦታ በአሁኑ ሰዓት ገጽታው ተቀይሯል። ሽታ በነበረበት ጊዜ ሰው በአስም ይያዝ ነበር። የአስም በሽታ በጣም እንትን ነበረ። ሰው ችግረኛ ነበር። በአስም በሽታ ይያዛል፣ በጉንፋን በሽታ ይያዛል። ብዙ የተለያዩ በሽታዎች ነበሩ ድሮ። አሁን ግን እዚያ ሁሉ ተለውጦ በቃ አሁን ጥሩ ነው የሚኖረው። ከተሞቻችን ላይ የደረቅ ቆሻሻ አስተዳደርን ከረጲ ጋር ስናያይዘው የአዲስ አበባ የደረቅ ቆሻሻ ማስወገጃ ቦታ የት ነበረ? ለ50 ዓመት ሲወገድበት የነበረው ቦታ ነው። ስለዚህ የአካባቢም የጤናም የከባቢ አየርም ብክለትን ነው እየተዘጋ ያለው። ዛሬ ያ በመጥፎ ገጽታው የሚታወቀው የረጲ የቆሻሻ መድፊያ ቦታ ተለውጦ የደረቅ ቆሻሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ግንባታ እየተከናወነበት ነው። በዘርፉ ዓለም የደረሰበትን ቴክኖሎጂ ታሳቢ አድርጎ ግንባታው እየተከናወነ የሚገኘው የረጲ የደረቅ ቆሻሻ የኃይል ማመንጫ ፕሮጀክት ግንባታ እየተፋጠነ ነው። የኤሌክትሪክ ኃይል ከማመንጨት ባለፈ በከተማዋ ጽዳትና ውበት ላይ የጎላ አስተዋጽኦ እንደሚኖረው የሚጠበቀው ይህ ፕሮጀክት በ2009 ዓ.ም አጋማሽ ተጠናቆ አገልግሎት መስጠት ይጀምራል። ከደረቅ ቆሻሻ የኤሌክትሪክ ኃይል ማመንጫ በሀገራችን ብቻ ሳይሆን በአፍሪካ ደረጃም የመጀመሪያው ተምሳሌት ነው። ከአዲስ አበባ መስተዳድር ጋር በገባ ነው ውል መሰረት በየቀኑ ለዚህ ከደረቅ ቆሻሻ የኤሌክትሪክ ኃይል ማመንጨት በሚደረገው ጥረት 1400 ቶን ያህል ደረቅ ቆሻሻ በየቀኑ የአዲስ አበባ መስተዳድር ከየአካባቢው እንዲሰበሰብ በሚደረጉ ቆሻሻዎች ለዚህ ማመንጫ ግብአት የሚሆን ከ1400 ቶን በላይ የደረቅ ቆሻሻ በየቀኑ ማቅረብ እንዳለበትም ስምምነት ላይ ተደርሷል። የሚፈልገው ግብአት ቆሻሻ ነው። ቆሻሻ ከከተማ የሚመነጨውን ቆሻሻ አቃጥሎ ወደ ኤሌክትሪክ ኃይል መቀየር ነው። ስለዚህ ከተማችን ላይ የሚመነጨውን ቆሻሻ የኃይል ምንጭ እያደረግነው ነው ማለት ነው። ሪሶርስ ነው፣ ሀብት ነው። የቆሻሻን ሀብትነትን በዘመናዊ መልኩ የማሳያ ሂደት ውስጥ ገብተናል ማለት ነው። የሰንዳፋ ዘመናዊ የደረቅ ቆሻሻ ማስወገጃ የከተማው የደረቅ ቆሻሻ አወጋገድ ስርዓት እየዘመነ ስለ መምጣቱ ማሳያ ነው። ዓለም አቀፍ የጥራት ደረጃውን ጠብቆ የተገነባው አዲሱ የደረቅ ቆሻሻ ላንድፊል አዲስ አበባን ጽዱ ውብና ለኗሪዎቿም ሆነም ለጎብኚዎቿ ምቹ ለማድረግ የሚደረገውን ጥረት በእጅጉ እያገዘ ነው። ያደረግነው ምንድን ነው? በዓለም አቀፍ ደረጃ የት ቦታ ነው ዘመናዊ የሆነ የዚህን አይነት ቴክኖሎጂ
ተግባራዊ ሆነ ያለው በሚለው ተነስተን አንድ ሰፋ ያለ ዘመናዊ ግንኙነት የፈጠርነው አሜሪካ ውስጥ ከሚገኝ ዩኒቨርሲቲ ኦፍ ቴክሳስ ውስጥ ካለ ዳላስ አካባቢ ኢቭን ከአሜሪካን ሀገር ውስጥም በጣም የላቀ የሆነ ቴክኖሎጂ ተግባራዊ ያደረገ ተቋም ጋር ነው። ከዚህ ዩኒቨርሲቲ ጋር አብሮ በመሆን እዛ አካባቢ እንዴት እንደዚህ አይነት ቆሻሻ እና በትክክለኛ ነገር መወገድ እና ማኔጅ መደረግ አለበት የሚለውን ቴክኖሎጂ ለመቅሰም ከእነሱ ጋር ነው አንደኛ ስምምነት ያደረገ። ስለዚህ ይሄ አሁን ያለው የላንድፊል ከዓለም ውስጥ ሲወዳደር እንግዲህ በጣም ርቆ ከሄደ ቴክኖሎጂ እና ጋብሮ የሚሰራ ነው ማለት ነው። ይሄ ከተማችን ውስጥ የሚመነጨውን የተለያዩ ቆሻሻ አይነቶች በየባህሪያቸውና በየመጠናቸው ልክ ሳይንሳዊ በሆነ የአካባቢውና የህብረተሰብን ጤና በማይበክል መልኩ ማስወገድ የከተሞቹን የእድገት ጎዳና የሚያመላክት ነው። ስለዚህ ከተማ ቆሻሻ መጥቶ የሚወገደው የሚደፋው በአግባቡ እዚህ ነው። በፈረንሳይ ካምፓኒ የተዘጋጀ ነው። እንግዲህ ስታንዳርዱም በአውሮፓ ስታንዳርድ የተገነባ ነው ማለት ነው። መጀመሪያ ያለው አፈር በሙሉ ተወግዷል። ስለዚህ ይሄ ወደ 6 ሜትር ጥልቀት አለው። ምንም አይነት ፍሳሽ ከመሬት ጋር እንዳይገናኝ ሊያደርግ የሚችል ምንጣፍ አለ። የአፍሪካ መዲናዋ አዲስ አበባ ከነ ችግሯም ቢሆን በለውጥ ሂደት ላይ ነች። ለነዋሪዎቿ ውብ ጽዱና ለኑሮ የተመቸ መሆን ራይን ሰነቃ ወደፊት እየተጓዘች ነው። በቅርቡ በዓለም አቀፍ ደረጃ ከተመረጡ 100 ከተሞች አንዷ መሆኗ ለከተማዋ ቀጣይ ሥራ ስኬታማነት ማሳያ ተደርጎ የሚወሰድ ነው። በመሆኑም ለከተማዋ ሁሉን አቀፍ ስኬት እውን መሆን የነዋሪዎቿ ድርሻ የጎላ ነው። እኔ የምመኛት አዲስ አበባ እንደ ሌሎች ያደጉ ሀገሮች ሁሉም ጋር ንጹህ፣ ሁሉም ጋር አረንጓዴ ጥሩ አበቦች ያሏት አዲስ አበባ ማየት ፈልጋለሁ። አረንጓዴ ሆና ማየት ፈልጋለሁ። በቃ ጽዱ እንድትሆን፣ ምንም ጠረን እንዳይኖራት፣ በቃ ያማረች ሀገር ነው የምፈልገው እኔ በራሴ ማለት ነው። አሁን ብዙ ለውጥ አይቻለሁ። በዚች እድሜ ብዙ ባረቅም ብዙ ነገር አይቻለሁ። አሁን ደግሞ የኔ ልጆቼ ከኔ የበለጠ ነገር እንዲያዩ ፈልጋለሁ። በቃ ስለዚህ የዛሬ 15 ዓመት በእኔ ግምት እድሜ ከሰጠን አዲስ አበባ ከመቶቹ ከተማዎች እንደውም ወደ 10 በቶፕ 10 ትሆናለች ብዬ ገምታለሁ።